እኛ ከስልጣን ካልወረድን የተረፈው ይበቃናል በሚመስል መልኩ አሁን ምርጫ ቅስቀሳ ላይ ነን። የተገደሉ ያሉት አማሮችና አማራ በመሆናቸው ብቻ እንደወንጀል ተቆጥሮ ነው የተገደሉ ያሉት። ምናልባት አንዳንድ ሰዎች የቲፒኤልኤ ፍሪዘር ራጆች ናቸው ምናምን ይላሉ። ግን እኔ በዛ ደረጃ አይመስለኝም በኔ ግምት። ስለዚህ የመንግስት መዋቅር በቀጥታም ይሁን በተዘዋዋሪ ከነዚህ ኃይሎች ጋር በመሆን በነዚህ ዜጎች ላይ ጥቃት እንዲፈጸም አመቻችቷል። አንድ እውነት መታወቅ ያለበት የታጠቁ ኃይሎች መንግስትን በትግል ታጥቀን ተዋግተን አሸንፈን ህዝባችንን ነፃ እናወጣለን የሚሉ ኃይሎች ጫካ ውስጥ ወስደው ማንነታቸውን ለይተው ነው ቆይ የሚገሏቸው። ይሄንን እኮ መንግስትም አልካደም። እኔ ከብልጽግና ጋር መከታል ነው ብዙ ጥቅም ያለው አይመስለኝም። ራሱ እየገደለ ድረሱልን ሊፈጁን ነው በስልክ እየደወሉ ነገ አታዩንም በቃ ተከበናል ይላሉ። ለነዚህ ዜጎች መدرس ያልቻለ መንግስት ለማን እንደሚቆም እኔ በጣም ያሳዝነኝ። ይሄ በመሰረቱ በጣም ስተት ነው። ባንተ በእኔ በህት በወንድሞች በእናቶች ደም ነው ያንተ ትግስተኛ የምትባለው። ይሄ ልክ አይደለም። ይሄ ሐላፊነት የጎደለው ንግግር ነው። የሚቀድመው ህዝብን ከሞት መታደግ ነው ወይስ የምረጡ ይቅስቀሳል? ጠንካራ የሴኩሪቲ ተቋም ከሌለ ያንተ ሚስት የኔ ልጆች ያንተ ልጆች መኖር አይችሉም። ፔሬድ ከስልጣን ካልወረድን የተረፈው ይበቃናል። የሚጨፈጨፈው ቢሄር ሪአክት ማድረግ ከመጀመሩ በፊት መንግስት አልቃ ገብቶ የነዚህን ሰዎች ግድያ ማስቆም አለበት። ሰላም ጤና ስለኔ የተከበራችሁ የኛ ሚዲያ ተከታታዮች እንደምሰነበታችሁ። ይህ በየኛ ሚዲያ እየተዘጋጀ የሚቀርብላችሁ የኛ ግራ ፕሮግራም ነው። የኛ እንግዳ እንደተለመደው ዛሬ በስቱዲዮ እንግዳ አድርጎ ያቀረባችሁ እንግዳ አሉ። እንግዳችን የታሪክ ተመራማሪ ሲሆኑ ረዳት ፕሮፌሰር ሲሳይ አውግቸው ይባላሉ። የመጀመሪያና ሁለተኛ ዲግራቸውን በሐረማያ ዩኒቨርሲቲ በታሪክና በሕብረተ ትምህርት ተመርቀዋል። አሁን ሶስተኛ ዲግራቸውን በአዲስ አበባ ዩኒቨርሲቲ ታሪክና ሀገረ መንግስት ግንባታ በሚል የሚስተምሩ የተማሩ ነው። በኢትዮጵያ ፖለቲካው እና ወቅታዊ ጉዳዮች ላይ ሐሳባቸው በስፋት በማቅረብ የሚታወቁ መሆን ናቸው። ዛሬም በወቅታዊ ጉዳይ ላይ እንግዳ አድርገን ጋብዘናቸዋል። ከረዳት ፕሮፌሰር ሲሳይ አውግቸው ጋር የምናደርገው ውይይት እንደተለመደው አንተ ያልኩ የሚቀጥለው ይሆናል። ምክንያቱም ቀለል ብሎ ለማውራት የሚመቸው ምህስ ስለሆነ ነው። ፕሮፌሰር እንኳን ደህና መጣህ። እንኳን ደህና ቆየህ። ውይይታችን እንግዲህ የምንጀምረው በወቅታዊ ጉዳይ ነው። የመጣህበት ምክንያትም በወቅታዊ ጉዳይ ስለሆነ እስኪ እናንተ ከመገኘታችን 12 ሰዓት ቀደም ብሎ በወለጋ የሚቀሳቀሰው ኦነሽን የሚባለው ቡድን መሪ ነው የተባለው ወይም ደግሞ ራሱን ወቦ በሚል አብሬጌሽን ይጠራ የጦር ክንፍ መሪው ጃልመሩ የሰጠው ኢንተርቪው ነበረ። ኢንተርቪው ላይ የሰጠው ምላሽ አለ። እኛ ንጹሃንን አንገልም፣ በእኛ ውስጥ ንጹሃን መግደል ምንድን ነበር ያለው ወቅት ያሰርሽናል ብሎ ተናግሮ ነበርና እንግዲህ ይሄን ንግግር ለታየው ምንድን ነው ንጹሃን መግደል ያሰርሽናል ብሎ እስካሁን ታዲያ ያ ሁሉ ሰው ያለቀ ያለው በማን ነው? ወቦስ ከማን ጋር ነው የተዋጋለው? እንግዲህ ስለሰጣችሁኝ እድል በጣም አመሰግናለሁ። በመጀመሪያ ደረጃ ወደዛ ከመሄዳችን በፊት የተለያዩ የታጠቁ ኃይሎች ወደ ሀገራችን ለውጡን ከተከትሎ ከገቡ በኋላ ህዝብ ውስጥ ነው የተበተኑት። ህዝብ ውስጥ በመበተናቸው ሀገሪቱን አደጋ ውስጥ ከቷታል የሚል እምነት አለኝ። ለዚህ የፌደራል መንግስቱ ኃላፊነቱ መውሰድ አለበት። ታጥቆ የመጣን ቡድን በካምፕ አሰልጥኖ አስቀምጦ ከማህበረሰቡ ጋር በአግባቡ ኢንቴግሬት ማድረግ ሲገባው ይሄ የታጠቀ ኃይል በተለያዩ የሀገሪቱ አካባቢ እንዲበተን መደረጉ መንግስት ኃላፊነት የጎደለው ስራ ሰርቷል ብዬ አስባለሁ። ይሄም ዋጋ ያስከፈለን ነው የሚል እምነት አለኝ። ስለዚህ በአግባቡ ያንን ታጥቆ ወደ ሀገር የገባውን ኃይል ማኔጅ ማድረግ ላይ መንግስት ፌል አርጓል ብሎ መናገር ይቻላል። የዛ ውጤት ነው። ወደ ቅርብ ጊዜ ክስተቶች ስንመጣ እንግዲህ በተለያየ ቦታ ሰዎች ሲፈናቀሉ፣ ሲገደሉ፣ ቤት ንብረታቸው ሲቃጠል መንግስት ብዙ ጊዜ በተለያየ ኃይሎች ያሳብባል። ከሁለት ሶስት እና አራት ወራት በፊት መንግስት ያሳብብ የነበረው በቲፒኤልኤፍ ላይ ነበረ ሲያሳብብ የነበረው። ቲፒኤልኤፍ ደግሞ ጠፋ ተባለ፣ በቃ በነነ የለም ተባለ። ዱቄት ከሆነ እንግዲህ ትጥቅ ምንም የለውም ማለት ነው። አደረጃጀትም የለውም፣ ነፃ ቀጠናም ነፃ መሬትም የለውም ማለት ነው። ዊች ሚንስ የለም ማለት ነው ባጭሩ።
ከሌለ ታዲያ ይሄን ሁላ ጥቃት የሚፈጽመው ደግሞ በፊት PLF ነው ተብሎ ከሱ ጋር ከተገናኘ አሁን ደግሞ ይሄን የሚፈጽመው ማን ነው የሚለውን በደንብ መገንዘብ እና መረዳት ያስፈልጋል። ምናልባት አንዳንድ ሰዎች የTPLF ሪዘራጆች ናቸው ምናምን ይላሉ። ግን እኔ በዛ ደረጃ አይመስለኝም በኔ ግምት። አንድ እውነት መታወቅ ያለበት የታጠቁ ኃይሎች መንግስትን በትግል ታጥቀን ተዋግተን አሸንፈን ህዝባችንን ነፃ እናወጣለን የሚሉ ኃይሎች መሳሪያ ታጥቀው ነፃ ቀጠና ነፃ መሬት ይዘው ተደራጅተው እየተዋጉ እንደሆነ ይሄንን ግልጽ ማድረግ ያስፈልጋል። ይሄ አይደለም የሚል ከሆነ መንግስት ህዝቡን እየገደለ ያለው እየጨፈጨፈ ያለው የመንግስት ኃይል ነው ማለት ነው። የመንግስት ኃይል አይደለም ካለ ደግሞ እነዚህ ኃይሎች ነፃ ቀጠና ይዘው ጦር መሳሪያ ይዘው ታጥቀው የመንግስትን የጸጥታ መዋቅር አሸንፈው የመንግስትን የአስተዳደር መዋቅር አሸንፈው የገዢ መሬት ይዘው ራሳቸውን ያደራጁ ራሳቸውን ትዛዝ እየሰጡ የሚፈልጉትን እርምጃ እየወሰዱ ነው ብሎ መናገር ይቻላል። ልጁ የሰጠውን ኢንተርቪው ሰምቻለሁ። ኃላፊነት ካላፊነት የሸሸ ነው ያለው። የኛ ጦር ይሄንን ነገር አያደርግም። ጦሩ ስለመኖሩ አልካደም። ጦሩ አለ፣ ቦታ ይዟል፣ ትጥቅ ይዟል፣ አደረጃጀት አለው። ነገር ግን እንዲህ አይነት ኢቪል የሆነ ድርጊት የኔ የምመራው ጦር አይፈጽምም ነው ያለው። ስለዚህ ይሄ ኃይል አለ የሚለው ስምምነት ላይ የተደረሰበት ነው ማለት ነው። ይሄንን ህዝብም ያቃል መንግስትም ያቃል። ስለዚህ ይሄ ኃይል በቀጥታም ይሁን በተዘዋዋሪ ይሄ ኃይል ብቻ አይደለም ሌሎችም ታጥቀው በሰሜን ኢትዮጵያም እንደዚህ ነው ባይ ዘወይ አሁንም ታጥቀው ሰዎችን የሚገሉ የሚዋጉ ኃይሎች አሉ። እኔ መንግስት እንደሚለው TPLF በኗል የሚል እምነት የለኝም። እኔ ከበነነ በኗል ተብሎ ከተነገረ በኋላ በሶስት ነው በአራተኛው ቀን በአበርገሌ በኩል በዚህ በሰቆጣ በኩል በጣም ብዙ ሚሊሻን የተገደለው ተዋግቶ የሞተው ብዙ ሰው ነው የሞተው። የበነነው ኃይል ከሰማይ ነው የሚታኮሰው ወይስ የት ሆኖ ነው የሚታኮሰው? ስለዚህ የተደራጀ አሁንም ትጥቅ ያለው ነፃ መሬት ይዞ እየተዋጋ ያለ ኃይል እንዳለ ማመን በጣም አስፈላጊ ነው ብዬ አምናለሁ። ምክንያቱም በመናስበው ደረጃ ኢትዮጵያ ከእንደዚህ አይነት ኃይሎች ነፃ ሆናለች የሚል እምነት እኔ የለኝም። መጀመሪያ ችግሩን ማመንና ይሄ ኃይል የያዘውን ቦታ መለየት ያለውን የትጥቅና አደረጃጀት ያሰላለፍ መዋቅር መለየትና መንግስታዊ ኃላፊነት መወጣት ነው እንጂ ያለበት ይሄንን ማድበስበስ እና በሚፈለገው ደረጃ ለዚህ መልስ አለመስጠት አጠቃላይ ሀገረ መንግስቱን አደጋ ውስጥ ይከተዋል የሚል እምነት አለኝ። ስለዚህ ጃልመሮ የሚባለው አማራር የሚናገረው ነገር አለ፣ የኦሮሚያ ብልጽግናዎች ደግሞ የሚናገረው ነገር አለ። ሁለቱም ይካሰሳሉ። መሃል ላይ ግን ህዝብ ይያለቀ ነው፣ ንጹሃን ይያለቁ ነው፣ ህጻናት እየሞቱ ነው፣ ልጆች እየሞቱ ነው ያሉት። እየተገደሉ ያሉት አማሮችና አማራ በመሆናቸው ብቻ እንደ ወንጀል ተቆጥሮ ነው እየተገደሉ ያሉት፣ እየተጨፈጨፉ ያሉት። ሰብስበው ከመንደራቸው ሰብስበው ጫካ ውስጥ ወስደው ማንነታቸውን ለይተው ነው ቆይ የሚገሏቸው። ይሄንን እኮ መንግስትም አልካደም እኮ ተናግሯል እኮ ይሄ መንግስት፣ መንግስትም ያመነው ነው። ስለዚህ ይሄ ክሊር የሆነ ጄኖሳይድ ነው። ይሄንን ጄኖሳይድ መሆኑን የሚያሟሉት ነገሮች ምንድን ነው? እንደ ወንጀል የተቆጠረባቸው ብሔራቸው ብቻ ነው። ምንም ሌላ ጥፋት የላቸው ካራክተራይዝ ስለተደረጉ ብቻ ነው። ካራክተራይዝ ተደርገው ነፍጠኛ በሚል ስያሜ ተሰጥቷቸው እዛ ተወልደው በማደጋቸው እና የዛ ብሔር ተወላጅ በመሆናቸው ብቻ ነው የተገደሉት እንጂ ምንም ጥፋት የለባቸውም እነዚህ ሰዎች። ስለዚህ ያንን ዘር ታርጌት ያደረገ ጥቃት ስለሆነ ጄኖሳይድ ነው የሚለው እኔ ለክርክር የሚቀርብ ነገር አይደለም። ማይካድራ ጄኖሳይድ ነው፣ አሁንም እየሰማን ያለው ጄኖሳይድ ነው፣ ቤንሻንጉል ጄኖሳይድ ነው። በዘራቸው ምክንያት ብቻ ነው እነዚህ ሰዎች እየተገደሉ ያሉት። እዚህ ላይ ልዩነት የለንም። ይሄንን እየፈጸመ ያለው ማን ነው የሚለው ነው ዋናው ነገር። እየፈጸመ ያለው ማን ነው? እውን ይሄ የታጠቀው ኃይል ብቻውን ይሄን ማድረግ ይችላል የሚለውን ሁሉም ሰው መጠየቅ አለበት። ይሄ ሁላ የደህንነት መዋቅር፣ ይሄ ሁላ የመንግስት መዋቅር፣ ይሄ ሁላ መከላከያ ሰራዊት፣ ይሄ ሁላ ፌዴራል ፖሊስ እያለ ይሄ የታጠቀ ቡድን ብቻውን ሰዎችን ሰብስቦ በፈለገው ሰዓት እንደፈለገው መረሸን የሚችልበትን
ሁኔታ እሱ ቡድኑ ብቻውን ፈጠረው ወይ የሚለውን ነገር በደንብ ማየት ያስፈልጋል። ከሆነ መንግስት ተሸንፏል ማለት ነው። ዜጎቹን መከላከል ያልቻለ መንግስት ተሸንፏል ማለት ነው በሌላ ቋንቋ። ስለዚህ ይሄንን ጥቃት እየፈጸመው ያለው አካል ማን ነው? ልጁን ያደለውም ይላል። ጫካ ሆኖ የኔ ሰራዊት ንጹሃንን አይገልም ይላል። እምጓጋው ከብልጽግና ሰራዊት ጋር ነው ይላል። ብልጽግና ደግሞ እየጨፈጨፈ ያለው ሸኔ ነው ይላል። በመሃል ግን ንጹሃኖች ይያለቁ። የትኛው ወታደር ነው ታዲያ አሁን ታክሱ መንግስት ኮንቬንሽናል ዋርኩት አልጀመሩ አልገጠሙ የሞተ ያለው እስካሁን ከመንግስት ወከል የሞተ ወታደር የለም። የኦሮሚያ ብልጽግና ያሰለጠነው ልዩ ኃይልም ከጀመረ ስርዓት ጋር አብሮ ፎቶ እየተነሳ ሳይጠጣ እየታየ ነው በፎቶ እየተባለ የጦርት ልምድ ራሱ እያደረገ ነው መሳሪያ ለውጥም እያደረገ ነው። ስለዚህ ይሄንን ታዲያ እንዴት ነው ይሄን አካሄድ ሊታዩ ክሩ? እኔ በሄ በጣም ከፍተኛ የሆነ የፖለቲካ ሴራ ያለው ይመስለኛል። ይሄ የፖለቲካ ሴራ ያለው ምለው እነዚህ ኃይሎች ያለ መንግስት መዋቅር ድጋፍ ይሄ እነሱን ሐሳብ የሚደግፉ ኃይሎች በሐሳብ ካልደገፋቸው በስተቀር በዚህ ደረጃ ንጹሃን ላይ ጥቃት ይፈጽማሉ የሚል እምነት የለኝም እኔ። ስለዚህ የመንግስት መዋቅር በቀጥታም ይሁን በተዘዋዋሪ ከነዚህ ኃይሎች ጋር በመሆን በእነዚህ ዜጎች ላይ ጥቃት እንዲፈጸም አመቻችቷል የሚል እምነት አለኝ እኔ በግሌ። ስለዚህ ይሄ ነገር በደንብ መታየት አለበት፣ በደንብ መፈተሽ አለበት። አንዳንድ ቦታ እኮ ልጆቹ ሰዎች እኮ ድረሱልን እያሉ ነው እኮ። ብዙ ቦታ እኮ ሰዎች የተገደሉት እኮ በጣም በሚያሳዝን ሁኔታ ተከበናል፣ እባካችሁ ድረሱልን እያሉ በመንግስት መድረስ ባለመቻል ነው እኮ ሰዎች እያለቁ ያሉት። ከዚህ በላይ የሚያሳዝን ነገር የለም በእውነት ለመናገር። ድረሱልን ሊፈጁን ነው በስልክ እየደወሉ ነገ አታዩንም በቃ ተከበናል እያሉ ለነዚህ ዜጎች መድረስ ያልቻለ መንግስት ለማን እንደሚቆም እኔ በጣም ያሳዝነኛል። እና በየትኛውም የሀገሪቱ አካባቢ ሰዎች በዚህ ደረጃ በስልክ እየደወሉ ድረሱልን እያሉ ለማዕከላዊ መንግስት ሰዎች ሁላ እየደወሉ እያሳወቁ መንግስት ባለመድረሱ ምክንያት እነዚህ ንጹሃን እነዚህ ህፃናትና እናቶች በመገደላቸው እኔ በጣም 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 አዝናለሁ። እና እኔ የፌዴራል መንግስት ውስጥ ምን እየጠበቀ እንደሆነ ለማየት ያዳግተኛል። አሁንም ቅድምም እንዳልኩ ይሄ ኃይል ይሄን ጥቃት እንዲፈጽም የሚያመቻች ወይም አላማውን የሚደግፍ ወይም ራሱ የሚያስፈጽም በመንግስት መዋቅር ውስጥ ያለ ኃይል አለ። ይሄንን ኃይል መንግስት እስካላጠራ ድረስ የሰዎች በማንነታቸው በብሔራቸው ብቻ ተመርጠው መገደላቸው አይቆምም። ይሄ ነገር ካልቆመ ግን ሀገሪቱ በጣም አደገኛ ነገር ውስጥ መግባቱ አይቀርም። ምክንያቱም ሁሌ የምትጨፈጭፈው ብሔር እየተጨፈጨፈ ለዘላለም አይኖርም ወንድሜ። ሪአክት ማድረጉ አይቀርም የሆነ ቀን ላይ። ሪአክት ማድረግ የጀመረ ቀን ይቺ ሀገር በጣም ከፍተኛ አደጋ ውስጥ እንደምትገባ ሁሉም የኢትዮጵያ ብሔረሰብ መገንዘብ አለበት። ትንሽ ህዝብ አይደለም፣ ትንሽ ጎሳ አይደለም፣ እንዲህ ዝም ብለህ በአንድ ቀን ጨፍጭፈህ የምታጠፋው ማህበረሰብ አይደለም። ይሄ ማህበረሰብ ሁሉም መገንዘብ አለበት። ይሄንን ሪአክት ስላላደረገ ሜጆሪቲ ሳይለንት ስለሆነ እንደዚሁ እየፈነጨን እየጨፈጨፍን እንቀጥላለን የሚሉ ከሆነ በጣም ተሳስተዋል። ያ ብሔረሰብ ግን ራሱን ለመከላከል ሪአክት ማድረግ የጀመረ ቀን ሀገሪቱ ኮላፕስ እንደምታደርግ ይሄንን ሁሉም ሰው መገንዘብ አለበት። ያን ጊዜ ግን እሳቱ ሁሉንም ነው የሚፈጀው። የከሌ ብሔር የከሌ ብሔር የሚባል ነገር አይኖርም። ስለዚህ ይሄ ከመሆኑ በፊት እነዚህ ኢትዮጵያውያን ወገኖቻችን ሲጨፈጨፉ ለምን ይጨፈጨፋሉ ብሎ ሁሉም መቆም አለበት ከነዚህ ሰዎች ጎን። ኢትዮጵያውያንን የምንለው እኮ በዚህ ጊዜ አብረን ካልቆም ታዲያ መቼ ልንቆም ነው? ስለዚህ ይሄ የሚጨፈጨፈው ብሔር ሪአክት ማድረግ ከመጀመሩ በፊት መንግስት አልቃ ገብቶ የነዚህን ሰዎች ግድያ ማስቆም አለበት። አለዛ መሀሉ ዳር ሊሆን ይችላል፣ መሀሉ ዳር ሊሆን ይችላል። ያን ጊዜ ሁላችንም አደጋ ውስጥ ልንወድቅ እንችላለን የሚል እምነት አለኝ። ስለዚህ መካሰሱን አቁመው ሰዎችን መታደግ አለባቸው። የታጠቀ ኃይል መንግስት በአገሪቱ ግዛት ክልል ውስጥ ታጥቆ እንዲንቀሳቀስ መፍቀድ የለበትም። አሁን ግን እያየን ያለው ነው ግን የሪፐብሊካን ጋርድ ብቻ የሚጠቀሙበት ቤተ መንግስትና ፓርላማ የሚጠበቅበት መሳሪያ የሸኔ ሰራዊት ይዞ ይተነዋል። ሸኔ የሚለው በግልጽ መንግስት የሰጠው ስም ነው። የኦነግ ሰራዊት በሚለው ይሳካልና የኦነግ ሰራዊት የጀመረ ጦር ያን መሳሪያ ይዞ ይተነዋል፣ ታይቷል። እንግዲህ መንቀሳቀስ የለበትም አንተ በዚህ እያልክ፣ በዚህ በኩል ደግሞ እጅግ በጣም ውድና ዘመናዊ በቅርብ የተሰራም ከመከላከያና ከመንግስታዊ የጸጥታ መዋቅር ውስጥ ስቶሪ ወስጣ መሳሪያ እያየን ነው። ይሄን እያየህ በሌላ በኩል ደግሞ ጥፋተኞቹን ለመያዝ ሎኬሽን ያሉበት አካባቢ እየታወቀ
ያሉበትን ራሳቸው እየተናገሩ በቪዲዮ ይቀርጹ ይላቁ ይሄን ዝም ማለትን አንተ አይተ እንዴ አንተ ምርስ እንዴት ነው ይሄን የሚጓጥልህ ማን ይጓጥልታል ይሄን እኮ መንግስት እኮ ቁርጠኝነትና ፍላጎት ስለሌለው እኮ ነው ይሄ እኮ ግልጽ ነው እኮ መንግስት ፍላጎትና ቁርጠኝነት ቢኖረው ዜጎችን መታደግ ይችላል እነዚህንም ኃይሎች ስርዓት ማስያዝ ይችላል ነበር ግን ፍላጎት ከሌለው ምን ታደርጋለህ ይሄ ነው መሰረታዊ ነገር ብየም አስበው ሁለተኛው ግን ሎጂስቲክስን በተመለከተ ሰፋ አድርገን ብናየው ነው ደስ ይለኛል የመጀመሪያው ነገር የትኛውም አገር ላይ አርምድ የሆነ የታጠቀ ቡድን እንቅስቃሴ ሲጀምር የሎጂስቲክስ ድጋፍ ከውጭ ያገኛል ይሄን ማወቅ ያስፈልጋል ይሄ የኛ አገር ታሪክ ብቻ አይደለም የሱዳንም ብናይ ደቡብ ሱዳን ሬዚስተንስ ሲጀምሩ ነማቻር ከፍተኛ የመሳሪያ ድጋፍ ሲያገኙ የነበሩት ከአውሮፓ ነው ሩዋንዳን ብናይ ያሁን ለአልቂት ሲፈጠር የጫካ ውስጥ የነበረውን አርሚ መሳሪያ ድጋፍ ሲያረግ የነበረው አውሮፓ ነው ቤልጅየም በተለይ ፈረንሳይ ብዙ እጃቸው ነበረበት ይታወቃል አፍሪካ ውስጥ ብዙዎቹ ናይጄሪያን ብትወስድ ትችላለህ አሁን ቦኮ ሃራም የሚያተራምሰው ትጥቁን ከየት ነው የሚያገኘው ያን መሳሪያ ከየት ነው የሚያገኘው ከውጭ ነው የሚያገኘው ስለዚህ አፍሪካ ውስጥ ትርምስ እንዲነሳ የአርሚ ሬዚስተንስ እንዲነሳ ለሎጂስቲክስ ድጋፍ አውሮፓውያኖች ያደርጋሉ ቲፒኤልኤፍ ማን ነበር የሚደግፈው ሲያስተጥቀ የነበረው ማን ነው አሜሪካ አይደለም እንዴ እንግሊዝ አይደለም እንዴ ይሄ ግልጽ እኮ ነው የአረቡ ዓለም አይደል እንዴ መሳሪያ ሲያፈስላቸው የነበረው ከሊቢያ እስከ ሶማሌ እስከ ሱዳን እስከ በጠቅላላ ማለት ነው ስለዚህ እነዚህ ኃይሎች የሚታጠቁት መሳሪያ ከመንግስት ካዝና ከመንግስት የመሳሪያ ዲፖ ወጥቶ ለነዚህ ሰዎች ይደርሳል የሚለው ጥርጣሬና ግምት እንዳለ ሆኖ አንዱ የሚሆነው እነሱን ለመዋጋት የሚሄደው ሰራዊት እነሱ ጋር ሰሚት ያደርጋል እጁን ይሰጣል ከነሱ ጋር ይቀላቀላል ከነትጥቁ አንዱ የመሳሪያ ማግኛ መንገድ ይሄ ነው ሁለተኛው እነዚህን ኃይሎች ድጋፍ የሚሰጥ የሚያስተጥቅ ሎጂስቲክስ የሚያቀርብ የውጭ ኃይል እንደሚኖር መታመን አለበት ሱዳን በትክክል ኢትዮጵያ ኖራለች ኢትዮጵያን በወረረችበት ሰዓት የማዕከላዊ መንግስቱን ዋጋለሁ ብሎ የሚልን ሸማቂ ቡድን በትጥቅ አትደግፍም ብሎ የሚያስብ ፖለቲከኛ ካለ ይዋሃን ሱዳን የትኛውንም ግብጽ የትኛውንም አጋጣሚ ተጠቅማ የትኛውንም ኃይል ቡድን ተጠቅማ ሁሉንም ኤቨል የሆነ ቡድን ተጠቅማ ይሄን ነገር ለማተራመስ ፋይናንስም ሎጂስቲክስም ትጥቅም ድጋፍ እንደምታረግ ይሄንን ማመን ያስፈልጋል ስለዚህ እነዚህ ኃይሎች ትጥቅ ለነዚህ ሰዎች ሊሰጡ ይችላሉ የሚል ጥርጣሬ አለ ምክንያቱም እነሱ የያዙት ኤሪያ መንግስት የሚቆጣጠረው ኤሪያ አይደለም ምራብ ኢትዮጵያ አይተ ከሆነ ከወለጋ እስከ መተማ ያለው ወደ ላይ ቤንሻንጉልን ጭምር ይዘህ ማለት ነው ዳርዳሩን ስታይ ከሱዳን ጋር የምንዋሰንበትን ኤሪያ በሙሉ የውጭ ኃይሎች በቀላሉ ፔኔትሬት አድርገው ትጥቅ ያስገቡ እነዚህን ኃይሎች ድጋፍ እንደሚያደርጉ መገመት ቀላል አይደለም ይሄንን የሚቆጣጠር ጠንካራ ሰርቪላንስ ጠንካራ የመከላከያ ኃይልና ጠንካራ የኢንተለጀንስ ስራ በዛ አካባቢ አለብየኔ መውሰድ ይቸግረኛል ምክንያቱም ቢኖር ኖሮ ዜጎቹን መታደግ ስለሚችል ማለት ነው ስለዚህ ይሄ ነጻ ቀጠና መሳሪያ እንደፈለገ የሚዘዋወርበት የሚሸጥበት የውጭ ኃይሎችም ጉዳያቸውን ለማስፈጸም እነዚህን ኃይሎች የሚደግፉበት እንደሚሆን እገምታለሁ ገንዘቡ በአዲስ አበባም ሊገባ ይችላል ዶላሩ በአዲስ አበባም ሊገባ ይችላል ዶላሩ በመቀሌም ሊገባ ይችላል ችግር የለውም ዶላሩ በጎንደርም ሊገባ ይችላል ትጥቁን በተመለከተ ግን በእነዚህ ኤሪያዎች እንደሚገቡ ማሰብ ያስፈልጋል እና ከመንግስት ጎን ብቻ ነው የሚያገኙት የሚለው እኔ ጠባብ አተያይ ይመስለኛል ሰፋ አድርገን ብናየው ጥሩ ነው የሚል እምነት አለኝ ነው አሁን መሳሪያውን አለመገፋቸው ሳይሆን የመንግስት ትልቁ ለጥርጣሬ ክፍት ያደርገው እነሱን ለማጥፋት እንግዲህ ያስብ በጣም ከፍተኛ ጦር የነበረውን ከነ ሂጎ ከሚባለው ጦሩ የበተነው የኢትዮጵያ መንግስት ነው አብዲሌን የአማራ ክልል የተፈጠረውን ችግር ባንድ ጊዜ ሀንድል አድርጎታል እንግዲህ በየትኛውም ታሪክ በአንድ ቀን የፖለቲካና የጸጥታ መሪ የተገደለበት ክልል ቢኖር አማራ ነው ያ ኬዎስ እንዳይፈጥር ሀንድል አድርጎታል የቲፒኤልኤፍን ዱቄት አድርጎታል በእነሱ ቃል እንደወሰዱ እና ዘቲፒኤልኤፍ ጁንታን ተብሏል ምንድነው አየር ላይ ዱቄት አድርገውታል ይህኛው ምንድ ከብሎ ነው ታዲያ ዝም የተባለው ጠፍቶ ነው እንዳለል ለምሳሌ አንድ ኬዝ ስቲዲ ንገረ ፕሮፍ ሴኮቶሪን ታቋል እና እሱ ሲገደል በቦታው ከነበሩ ሰዎች መካከል አንድ ሁለቱን የማግኘት ድል ነበር እና አግኝተን አገኘቸው
እሱ የተገደለው የሆነ ቦታ ሲደርስ ኔትወርክ ሰራ ስልኩ ሲከፍተው ያኔ ድሮን አመጣ መጣቹ የሞተው ደንፈሶት እንጂ የተቆረጠው ሁለት እግሩ ነው ደንፈሶት ነው የሞተው አንድ ስልክ የስልክ ሲግናል አንድ ነው ስገርዷል እንደዚህ ግን በየቀኑ ያሳዩ ነው ቪዲዮ ቀርጾ ይላኩልህ ነው ጭራሽ ያጫሉ ግድያ ላይ የተሰማ ቪዲዮም ነበር እና በየጊዜው እንደዚህ ያሉ እነዚህ ማጥፋት ምን ከብዶት ነው ጥያቄው ሁሉ መንግስት ለጥርጥራ ይጋበዘው ይሄ ነው አው ቅድም ያለው ነው የፍላጎት ጉዳይ ነው የፍላጎት ጉዳይ ካልሆነ በስተቀር ሁለተኛ መንግስት ብዙ ጊዜ እኔ ጠቅላይ ሚኒስትሩም ብዙ ጊዜ ሲናገሩ ሰማለሁ በጣም የሚገርመኝና በጣም የሚያሳዝነኝ ነገር መንግስት ነገሮችን በትግስት እያየ ነው የሚባል አባባል አለ። ይሄ በመሰረቱ በጣም ስህተት ነው። ባንተ በኔ በህት በወንድሞቼ በእናቶቼ ደም ነው እንደ ትግስተኛ የምትባለው። ይሄ ልክ አይደለም። ይሄ ኃላፊነት የጎደለው ንግግር ነው የሚል እምነት አለኝ። ትግስት የሚባለው ነገር ከሞት ወዲህ ያለውን ነገር ታገስ። ችግር የለው። ማስፈራራት መናገር ሰላማዊ ሰልፍ ማድረግ ምናምን ማድረግ ስራ ማመጽ የመሳሰሉት ነገሮች ታገስ ሰው መሳሪያ አንስቶ አንድን ቡድን ሲጨፈጭፍ ልታገስ የሚባለው ነገር ግን እጅግ በጣም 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 አሳዛኝ ነገር ነው ይሄ ልክ አይደለም መንግስት ማድረግ ያለበት መታገስ ሳይሆን እነዚህን ኃይሎች ተከታትሎ ይሄንን ድርጊት የፈጸሙ ሰዎችን ለህግ ማቅረብና ተመጣጣኝ እርምጃ መውሰድና ማስታገስ ነው እንጂ ያለበት ትግስት በሰው ደም ላይ አይሰራም እኔ ወንድም ይሄ እኔ ጦረኛ ለመሆን ፈልጌ አይደለም ወይ ያቀው ራሱ ሪሊ ትግስት ነው ወይ ነው አይደለም ልክ አይደለም እንጂ እንትኑ ኢንቴንቱ ራሱ ልክ አይደለም ኢንቴንቱ በራሱ ልክ አይደለም ትግስት የሚባል ነገር አይሰራም ሰው ዘምት እንደ አንተ እኮ ሀገር ስትመራኩ ለእያንዳንዱ ዜጋ ኃላፊነት እኮ አለበት በሀገር ውስጥ አንድ ዜጋ ሲገደል በቀጣም ቢሆን በተዘዋዋሪ ያንን ዜጋ መከላከል ባለመቻለህ እኮ ተጠያቂ ነህ እኮ አንድ ግለሰብም ቢሆን ማለት ነው መንግስት ማለት ይሄ ነው ባይዘው ይሄንን ይሄ እዚህ ጋር ይሄን ያህል ሰው ተገደለ ትግስት እንለፈው የሚለው ነገር ግን ይሄ ኃላፊነትን መሸሽ መስለኛልና ልክ አይደለም የሚል እምነት አለኝ። ሁለተኛው ነገር የመንግስት መዋቅር ውስጥ ያሉ ሰዎች አሁንም ደግመዋል ይሄን ነገር ምደግመው በጣም በጣም አስፈላጊ ስለሆነ የመንግስት መዋቅር ውስጥ ያሉ ሰዎች እዚህ ሀገር ውስጥ ከሚፈጠር ዘርን መሰረት ያደረገ ጭፍጨፋ እጃቸው ምን ያህል ንጹህ ነው የሚለው ነገር መንግስት ማረጋገጥ አለበት። ራሱ እየገደለ የራሱ መዋቅር ውስጥ ያሉ ሰዎች እያስገደሉ ከሆነ ይሄ በጣም አደገኛ ነገር ነው። ይሄ ሊደበቅ አይችልም። ዞሮ ዞሮ የሆነ ጊዜ መውጣቱ አይቀርም። መውጣቱ አይቀርም። መረጃው መውጣቱ አይቀርም። እነማን ከዚህ ጀርባ እንዳሉ መታወቁ አይቀርም። ስለዚህ ይሄንን መንግስት በኃላፊነት ወስዶ የመንግስት መዋቅር ውስጥ ያሉ ሰዎች መንግስታዊ ጥቃት በህዝብ ላይ የሚፈጽሙ የመንግስት መዋቅር ውስጥ ያሉ ሰዎችን ለህግ ማቅረብ አለበት የሚል እምነት አለኝ። ኃላፊነቱን አለመወጣት ራሱ ዜጎችን ከጥቃት አለመከላከል ራሱ የመንግስትን መዋቅር ይዞ የዜጎችን ጥቃት አይቶ እንዳላዩ ማለፍ ትዛዝ አልተሰጠኝም ብሎ የሚቆም የመንግስት የጸጥታ ኃይል እርምጃ እንዲወስድ ትዛዝ አልተሰጠኝም ብሎ ቆሞ የሚያይ ኃይል በቀጥታም ይሁን በተዘዋዋሪ በነዛ ዜጎች ላይ መንግስታዊ ጥቃት እየፈጸመ ነው ያለው መከላከል ባለመቻሉ ማለት ነው። ኃላፊነቱን ባለመወጣቱ ምክንያት በነዛ ዜጎች ላይ መንግስታዊ ጥቃት እንዲፈጸም አድርጓል ብዬ ነው የምወስደው እኔ። ስለዚህ ይሄንን ማየት አለብን። የትኛውም የሴኩሪቲ የጸጥታ ኃይል የጸጥታ መዋቅር ውስጥ ያለ ሰው መከላከያ በለው ፌደራል ፖሊስ በለው ልዩ ኃይል በለው ዋቴቨር ሚሊሻ በለው ለሶስት ነገሮች ብቻ ነው ተገዥም የሆነው ወይም ተአማኝም የሆነው ለህዝቡ ለህገ መንግስቱ እና ለህሊና። ህገ መንግስቱ ኦሬዲ ያቁታል ህሊናቸው ራሳቸው ጋር ነው ያለው ህዝቡ ደግሞ አጠገባቸው ነው ያለው። ለህዝቡ ታማኝ ነኝ ብሎ ባንዲራውን ይዞ እጁን ወደ ሰማይ አድርጎ ነው የተመረቀው ይሄ የጸጥታ ኃይል። አድነኝ ቤቴ እየተቃጠለ ነው እየተገደልኩ ነው እያለ ለህዝቡ ቃል የገባ ሰራዊት አልታዘዝኩም ብሎ ቆ እንዴ ለተዛዝ እኮ ቃል አልገባም እኮ ይሄ ሰራዊት ቃል የገባው ለሶስት ነገሮች ለህሊናው። ህሊናው ያያል ሰው ሲገደል ያያል ቤት ሲቃጠል ያያል ንብረት ሲዘረፍ ያያል ህሊናው እንዴት ይፈቅድለታል? ለህዝብ ይላል ህዝብ በአይኑ ያያየት እየተጨፈጨፈ ነው እየተመቱ ነው ያሉት ተዛዝ አልተሰጠንም ይያሉ ነው ቆመው ያያዩ ያያሉ በተደጋጋሚ በተለያየ ቦታ ህዝብ ይሄንን ሮሮ ያሰማ ነው። ለህዝብ ነው ቃል የገባ ነው የሚሉት ለየትኛው ህዝብ ነው?
ሶስተኛው ህገ መንግስት ነው። ህገ መንግስት ምንለው ደግሞ በየትኛው የሀገሪቱ አካባቢ ሁሉም ሰው በነጻነት የመኖርና የመነገድ ሰርቶ ሀብት የማፍራት መብት አለ ይላል። ሀብቱ ሲወድም አለመኖር፣ ከመኖር ወደ አለመኖር ሲሄድ እነዚህን ሶስት ቃል የገቡላቸው ነገሮች አክብረው እንዴት ፕሮፌሽናል ሰራዊት ሆኖ ዜጎቻችንን መታደጋቃታቸው የሚለው ነገር ነው በጣም በጣም ያሳስበኛል። እና ሁሉንም ለማለት አይደለም በርግጥ፣ ነገር ግን ይሄንን ኃላፊነት የጎደለውን ተግባር የሚፈጽሙ የጸጥታ መዋቅር አመራሮችና ኃላፊዎች ከዚህ ድርጊታቸው መቆጠብ አለባቸው የሚል እምነት አለኝ። ይሄንን ማድረግ ካልቻሉ ጥቃቱ እየተፈጸመ ያለው አሁንም ይሄንን ህዝብ መከላከል ባለመቻላቸው በቀጥታ የሚሆን በተዘዋዋሪ እኔ የመንግስታዊ ጥቃት ነው ብዬ ነው መወስድ። እንዲሁ ፕሮፍ፣ በዚህ ጉዳይ ላይ አሁን መተከል ላይ ያ ሁሉ ሰው አለቀ፣ በብሔራቸው ምክንያት ያ ሁሉ ሰው አለቀ። ደግሞ የሚያስገርመው መተከልም ወለጋም ከሚሴም እየተዘዋወረ እንደዚህ ሲሆን ዩሸፕ እየሰራ ወይም ኦቫል ሸፕ እየሰራ የሚያልቀው አንድ ብሔር ነው። ይሄ ብሔር ማለት አማራውን ባለው ብሔር ነው እያለቀ ያለው። እንግዲህ ይሄ ሁሉ ሰው ሲያልቅ ደግሞ በተከታታይነት ነው የሚያልቀው። የማካሄድሮ ልዩ ጭፍጨፋ ብለን አልፈነዋል። የደቡብ ክልልም አንድ ሰሞን ብልጭ የጠፋ ነው ብለን አስብ። እነዚህ ሶስት ቦታዎች ግን ትልቅ ስፖርት ኤሪያዎች ሆነው ታይተዋል። አማራ ክልል ላይ ከሚሴ አካባቢ ወለጋና መተከል ይሄ ሁሉ ሲሆን እንግዲህ አማራው ገዢ ቡድን አለው። እንግዲህ ለአማራው ህዝብ ታገላለሁ ብሎ ስልጣን ላይ ተቀመጠ ማለት ስልጣን ላይ ያላዘም አለ። በማህበራት ትራዲሽኖችም አሉ ቡድኖችም አሉ። እንግዲህ በማህበር የተደራጁና ስልጣን ላይ የሌሉ ፓርቲዎች አሁን ጩኸታቸው እያሰሙ ነው። ስልጣን ላይ ያለው መንግስት ግን አሁን እንግዲህ ይሄ ሁሉ ችግር የተፈጠረው በብልጽግና ውስጥ የተከፋፈለ ነገር እንዳለ ስለሚታመን ነው። እንግዲህ ይከፋፈላለው የለውም አለልም፣ ምክንያቱም ኦልሬዲ ታይቷል እንዳለ፣ ምክንያቱም በመግለጫቸው እየተጣሉ እያየናቸው ነውና። ስለዚህ የአማራ ብልጽግና የሚባለው ድርጅት እርምጃ መውሰድ አለበት፣ ጠንካራ ያለ እርምጃ መውሰድ አለበት። አመራሮቹ ራሳቸው ከካቢኔ መንበር ማንሳትም አለባቸው፣ ከህዝባቸው ጎን መቆም ካለባቸው። ካልሆነም ደግሞ እስከ ምርጫ ላይ አንወዳደርም፣ አማራ ክልል የምርጫ አልወዳደርም ራሱ መውጣት አለበት የሚሉ ወገኖች አሉ። አንተ ይሄ እንዴት ያለ ይሄ ምን አስታወስከኝ መሰለህ፣ 10 ዓመት ምናምን በፊት ይመስለኛል አንድ መጽሐፍ አንብቤ ያለው አፍሪካና አምባገነን መሪዎቿ የሚል እና ከዛ ውስጥ አንድ የወሰድኳት አንድ የቀረችኝ እንትን አለ ቃል አለች። የአፍሪካ መሪዎች ይህን ያህል ህዝብ አለቀ ሲባሉ የሚመልሱት መልስ ምንድን ነው? እኛ ከስልጣን ካልወረድን የተረፈው ይበቃናል ነው የሚሉት። ይሄ ስነ ልቦናና ይሄ በሽታ እኛ አመራሮች ላይ የሚያለ ይመስለኛል፣ እኛ ሀገር አመራሮች ላይ። ስለዚህ ይሄ ሁላ ህዝብ እያለቀ እኛ ከስልጣን ካልወረድን የተረፈው ይበቃናል በሚመስል መልኩ አሁን ምርጫ ቅስቀሳ ላይ ናቸው። ይሄንን ነገር በደንብ ማጤን ያስፈልጋል። የሚቀድመው ህዝብን ከሞት መታደግ ነው ወይስ የምረጡኝ ቅስቀሳ ነው? የተረፈውን እንመራለን የሚል ስሜት ካልሆነ በስተቀር። ስለዚህ በፌዴራልም በክልል ደረጃም ያሉ አመራሮች እያለቀ ያለውን ህዝብ የመታደግ ኃላፊነት አለባቸው። በየትኛውም የሀገሪቱ አካባቢ ባይዘወኝ፣ ይሄ አማራው ላይ ብቻ አይደለም። በእርግጥ አማራ ላይ የተቀናጀ በውጭ ሰዎች ፋይናንስ የሚደረግ ይህንን ሀገር ለማፍረስ አማራንና ኦርቶዶክስን መምታት አለብን ብለው ሰንደው አጥንተው አደራጅተው ተቋማትን በኤንጂኦ መልኩ ሀገራችን ውስጥ አስገብተው ፋይናንስ እያደረጉ ሲቀጠቅጡት የኖረ ማህበረሰብ እንደሆነ ይታወቃል። በየትኛውም ግጭት አይተ ከሆነ ግጭቱ ውስጥ አካባቢው ቤተ ክርስቲያን ሳለ ካለ ሳይቃጠለ እንትን አይልም። ያንን ማህበረሰብ ትመታለህ፣ ከዛ በኋላ ቤተ ክርስቲያን ተቃጠላለ፣ የእምነት ተቋም ተቃጠላለ። እኔ በጣም ይገርመኛል ይሄ እና ይሄን ነገር ለምንድን ነው ካልከኝ፣ ላለፉት 100 ፕላስ ዓመታት 50 ዓመታት በመዋቅር ይሄንን ማህበረሰብ ለማጥቃት የተደረገ እቅድ አለ፣ የነጮቹ እቅድ። በተለይም ካድዋ በኋላ ይሄ በጣም ይታወቃል። እና የዛ ጉዳይ አስፈጻሚዎች ደግሞ ሀገሪቱ ውስጥ እግራቸውን ተክለው ነው ይሄን ማህበረሰብ እያሰቃዩት ያሉት። ይሄ እንዳለ ሆኖ አመራሩ በአመራሩ መካከል ያለው ምንድን ነው ካልከኝ፣ ብልጽግና እኔ ሲመሰረት ወደ ብልጽግና ሲመጣ ተስፋ ነበረኝ። በጣም እውነት ለመናገር በጣም ተስፋ ነበረኝ። ምክንያቱም የብልጽግናን ሰነዶች የማየት እድል ገጥሞኝ ነበር። በቃ ይቺ ሀገር ተስፋ አላት፣
ብዬ የብሔር ፖለቲካው የጎሳ ፖለቲካው የፌደራል አወቃቀሩ ፖሊሲው ዜጋ ተኮር መሆኑ ሰው ተኮር መሆኑ ሰንዶቹ እኮ በጣም ይገርሙኛል ይገርማል ታያቸውና እነዚህ ነገሮች ሳይ አይ በቃ ይቻ ሀገር ተስፋ አላት ብዬ ነበርና ህዝቡም ለውጡ እንደመጣ አይታ ከሆነ በአደባባይ ወጥቶ በአገሪቱ በብዙ አካባቢ ድጋፍ አድርጎ ነበር የለውጥ ተስፋ ማለት ነው ነገር ግን ከዛ በኋላ በተከታታይ እየመጡ ያሉት ነገሮች ያንን የሚያሳዩ አይደሉምና ምን ማድረግ አለበት የሚለው እኔ ብልጽግና እንደ ብልጽግና ተመስርቶ ህዝብን ከጥቃት መከላከል ካልቻለ ወይ ሁሉም ወደ ራሱ ተመልሶ የራሱን የፖለቲካ ኃይል ማደራጀት አለበት ምናልባት ህዝብን ማዳን የሚቻል ካልሆነ የፌደራል መንግስቱ ይሄንን ማስቆም እንዲችል ባይ ዘ ወይ በፌደራል መንግስቱ ውስጥ የአማራ ተወላጆች የሚያላቸው ስልጣን ቀላል የሚባል አይደለም እኮ የማስተግበር እና ይሄን ነገር ዲተር የማረግ ጉዳይ ካልሆነ በስተቀር የስልጣን አንሷቸው አለም ይለኔ እምነት የለኝም ስለዚህ ይሄን ማስቆም የሚችሉበት መንገድ መፍጠር አለባቸው አንድ ይሄን ማስቆም ካልቻሉ ግን ወይንም እነሱ መቆጣጠር ከሚችሉት ኤሪያ ውጪ በሆነ ቦታ ላይ ከሆነ ይሄ ጥቃት እየተፈጸመ ያለውና ያንን ለማስቆም የሚችሉበት እድል ከሌላቸው እኔ ከብልጽግና ጋር መቀጠል እኔ ብዙ ጥቅም ያለው አይመስለኝም ህዝብ ምክንያቱም አዘንዶፍ ዘዴ ለህዝብ ነው የቆም ነው ካሉ በህዝብ ይሁንታ ነው ቦታው ላይ ያለ ነው ህዝብ የህዝብ ስልጣን የህዝብ ነው ካሉ ወደፊትም ከህዝቡ ጋር መቀጠል እንፈልጋለን ካሉ የብልጽግና ኃይል ሁሉም ኃይል ይሄን ማስቆም እንዲችል ጫና ማድረግ አለባቸው ይሄን ካልሆነ ግን they should have to walk out መውጣት አለባቸው ምን ያደርጋሉ ብልጽግና ውስጥ ተቀምጠው መውጣት አለባቸው ምክር ቤትም ተሰብስበው የተቀመጡት አማራን ወክለናል የሚሉ ሰዎች እነሱ የወከሉት ሰው እኮ ያለቀ ነው ምን ያደርጋሉ እዛ ፓርላማ ተቀምጠው ይሄን ማስቆም ካልቻለ ፓርላማው ይሄን ጥቃት የሚፈጽሙ ሰዎች ላይ እርምጃ እንዲወሰድ ግፊት ማድረግ ካልቻለ they should have to walk out መውጣት አለባቸው ከዛ ምን ያደርጋሉ እዛም ኖሮ ህዝቡን አላዳኑትም ወጣውም አያድኑትም ልዩነት አይኖረው ማለት ነው ስለዚህ የህዝቡ ክልና ያላቸው እንደራሴዎች የመንግስት ስልጣን ላይ ያሉ ሰዎች የፖለቲካ ድርጅቶች ውስጥ ያሉ ሰዎች ቆራጥ አቋም መውሰድ አለባቸው እነዚህ ሰዎች እኮ የባሪን አባል ነበሩ ተቀበለ ይስ እነዚህ ባሪን ደግሞ እንግዲህ መቼም አፈጣጠሩም ህዝባዊ አይደለም ተብሎ ነው የሚታቸው በተግባርም የተመሰከረ ጉዳይ ነው እንዲያው ከባዲን አባላት እንዲያው ነፍስ ዘርቶ ይሄን ያስበል ተሳስበል ህዝቡ እኮ አመነ እኮ ባይ ዘ ወይ ኢትዮጵያ ውስጥ ማለት ነው አሸንፎ ተቀይር ያለው ይቅርታ አርጉልኝ ከዚህ በኋላ አከሳችኋለሁ በማለቱ ምክንያት ይሁንታ ሰጥቶ እንዲቀጥል የፈቀደ ህዝብ ቢኖር ኢትዮጵያ ህዝብ ነው እጅ እኮ ኢህአዴግ እኮ የተሸነፈ ድርጅት እኮ ነው አሁን ብልጽግና ውስጥ ያለው መዋቅር ውስጥ ያለው ሰው በሙሉ እኮ በህዝብ አመጽ ምን ሆነ ነው የተሸነፈ እኮ ነው የተሸነፈው እኮ ቲፒኤልኤፍ ብቻ አይደለም አኖ ራሳቸው ኮብራ እኮ በስብሰና ብለው አልኩ በቃ አምነዋል ኦሬዲ የተሸነፈ ነው የተሸነፈ ፓርቲ ነው ቲፒኤልኤፍ ሌድ ቢሆንም በፊት የተሸነፈውን ፓርቲ አይ ይቅርታ ጠይቆ በአደባባይ ነው ይቅርታ ጠይቆ ባይዘው በአደባባይ ይቅርታ ጠይቀው ታርመናል ጥፋታችን ነው ብለው የሰሩትን ወንጀል ብዙ ዶክመንተሪ ሰርተው የተዘረፈውን ሀብት የጠፋውን ህይወት ግርፋቱን ስራቱን ፈተው ምን ብለው ይሄን ሁሉ ነገር የሰራ ነው በስተት ነው የኢትዮጵያ ህዝብ ይቅር ይበለን ብለው በቃ ይቅር ብያችኋለሁ ብሎ የኢትዮጵያ ህዝብ ይሄንን ካላችሁ በሉ ቀጥሉ እስቲ እናያችሁ ደሞ ብሎ ነው እድል የሰጣቸው ነገር ግን አሁንም እነሱ ዞሮ እዛ ጭቃ ውስጥ ነው ያሉት እዛው አረንቋ ውስጥ ነው ያሉት እዛው የጎሳ ፖለቲካ ውስጥ ነው ያሉት እዛው ተጓድ ነው እየዘረፉ ነው ሀብት በብሔር ተጓድ ነው እዛው በብሔር ስልጣን ይሻማሉ እዛው አንዱ አንዱን በሴራ ያጠቃል አንዱ አንዱ ላይ መግለጫ ያወጣል ይሄ 115 ሚሊዮን ከሚመራ ፓርቲ አይጠበቅም 115 ሚሊዮን ከሚመራ ኃላፊነት ከሚሰማው ቡድን አይጠበቅም ይሄንም አቆም አለባቸው አለዛ ሜጀሪቲው ሳይለንት የሆነው ህዝብ እኔ ይሄን ነገር እስከመጨረሻው በዝምታ ያልፈዋል የሚል እምነት የለኝም ስለዚህ ከዚህ መማር አለባቸው ይቅርታ ያደረገላቸውን ህዝብ እንዴት እንደገና ላደጋ ያጋልጡት ለትርምስ ያቀልጡ whatsoever ብዙ ኃይሎች ከዚህ ውስጥ ይሄንን ትርምስ እጃቸው እንደሚኖርበት እገምታለሁ እኔ ባይዘው ወይ እገምታለሁ የውጭ ኃይሎች እጅ እንደሚኖርበት መንግስት መዋቅር ውስጥ ያሉ ሰዎች እጃቸው እንደሚኖርበት ማአት ነገሮችን ከዚህ ውስጥ ማውጣት ይችላል ነገር ግን እነዚህ ኃይሎች መንግስት ህዝብን በእውነተኝነት ያለ አሻጥር ማስተባበር ከቻለ በአንድ ቀን ማጥፋት ይችላል በአንድ ቀን ስርዓት ማስያዝ ይችላል መንግስት ጋር ያለው ችግር ምን የትራንስፓረንሲ ችግር አለ የግልጸኝነት ችግር አለ የተፈጸመውን ነገር በትክክል አውጥቶ መናገር አይፈልግም
በቁጥር ይጫዋታል። ይሄን ያህል ብሄር ከሌ ነው ሞተው ከሌ እከሌና ከሌ ነው ሞቱ ነው። This is በጣም የሚያሳዝን ጫዋታ ነው። ይሄ ልክ አይደለም በመሰረቱ። በቁጥር አይደለም ጫዋታ ያለብን። ይሄን ያህል ቁጥር አይደለም የሞተው ይሄን ያህል ምን ማለት ነው? ይሄ ለምን አንድ ሰው ሲሞታል? ይሄ ልክ አይደለም። ይሄንን አቁመው በትክክል እኔ ማዕከላዊ መንግስቱን የሚመሩ ሰዎች የክልል መንግስታት ስልጣን ቢኖራቸውም የክልል መንግስታት ስልጣናቸውን ተጠቅመው በክልላቸው ውስጥ የሚኖረውን ህዝብ ፕሮቴክት ማድረግ ካልቻሉ የፌደራል መንግስቱ ኢንተርቪው ማድረግ ይችላል። አንዱ ከተፈቀደለት ነገር ይሄ ነው። ይሄን ማድረግ አለበት። ይሄን መከላከል የሚችል ኃይል የለኝም ካለ ጠቅላይ ሚኒስትሩን ያሁን በጥቀጥታ ለጠቅላይ ሚኒስትሩ ነው የምናገረው። ይሄንን መከላከል የሚያስችል ኃይል የለኝም ወጣቱ መከላከያ እየተመዘገበ አይደለም የሚል ከሆነ ብሔራዊ ጥሪ ያድርግ። ብሔራዊ ጥሪ ያድርግ። ኢትዮጵያውያንን ይጥራ። ሚሊሻውን ይጥራ። በ69 እኮ በአንድ ጥሪ ነው 300 ሺህ ገበሬ ተሰብስቦ ሰይድ ባሬን ሞቃዲሾ አስገብቶ የመጣው። 300 ሺህ ገበሬ ገበያ የሄደው ሁላ ለቤተሰቡ ሳይነግር ነው ተመልሶ ከገበያ ወደ እናት ሀገር ለማዳን የሄደው። አሁንም ሀገሩን ማዳን የሚፈልግ ሀገሩ ትርምስ ውስጥ እንዳትገባ የሚፈልግ የኢትዮጵያ እውነተኛ ልጅ ሚሊሻ አርሶ አደር አለ። ስለዚህ ብሔራዊ ጥሪ ያድርግ። ሴኩሪቲውን ያጠቋም ያደራጅ። መፍረስ ያለበትን ቡድን ያፍርስና ዜጎችን ከመታደግ ያድን። ይሄን ማድረግ ካልቻለ ሀገራችን ወደ ከፍተኛ ትርምስ ውስጥ ልትገባ ትችላለች። ፓራዶክሶች አሉ፣ እረዳለሁ። ፓራዶክሱ ምንድነው? አንዱ ብዙ ወጣቶች ሀገራቸው ሰላም እንድትሆን ይፈልጋሉ፣ ነገር ግን የጸጥታና የሴኩሪቲ ተቋማት ውስጥ ሄደው መመዝገብ አይፈልጉም። ይሄ ፓራዶክስ ነው። ማንም ሀገርህን ሊጠብቅልህ አይችልም አንተ ካልጠበቅን። እንዳውም እኔ ብዙ ጊዜ የማምነው እያንዳንዱ ወጣት መሰረታዊ ስልጠና ወስዶ እንደ ሌሎቹ ሀገሮች እንደሚያደርጉት ሀገሪቱን የመጠበቅ ኃላፊነት እንዳለበት መንግስት ማስረዳት አለበት። ይሄ ብሔራዊ ግዴታ መሆን አለበት። ሀገርን የመጠበቅ ብሔራዊ ግዴታ ተብሎ ሁሉም ሰው ዩኒቨርሲቲ ውስጥ ተመርቆ ሲወጣ እንደ አንድ ሪኳየርመንት ስራ ከመቀጠሩ በፊት ወታደራዊ አገልግሎት መስጠት አለበት የሚል እምነት አለኝ። ለዚህ እኔም ዝግጁ ነኝ። ባይዘው ግዴታ ሆኖ ከመጣ እኔም ለማገልገል ዝግጁ ነኝ። ልጆች እንትልካለ እልካለ። ምክንያቱም መኖር አይችሉማ። ባለመላካቸው እኮ መኖር አይችሉም። አንተ መሄድ ስለማችል እዚህ በኋላ ልጆች እንትልካለ ምንም ጥርጥር የለውም። ባይዘው እኔም መሄዳለሁ። ገና 40 አልገባም እድሜ መሄድ እችላለሁ። እኔም አንድ ዓመት ሁለት ዓመት ማገልገል እችላለሁ። ምንም ብሔራዊ ጥሪ ይሁን ለሁሉም ብቻ። እኔ መግባት የማልፈልገውን ነገር ሌላውን ቤተሰብ ምናምን ምናምን ለመላክ አይደለም ይሄን የምናገረው፣ ለንግግር ብቻ አይደለም። ምክንያቱም ጠንካራ የሴኩሪቲ ተቋም ከሌለ ያንተ ሚስት የኔ ልጆች ያንተ ልጆች መኖር አይችሉም። ፔሬድ። ይሄንን መጠበቅ የሚችለው ደግሞ የተወሰነ የደሃ የገበሬ ልጅ ብቻ ሊሆን አይችልም፣ አይገባምም። ስለዚህ እያንዳንዱ ሰው ይሄንን እንደ ብሔራዊ ግዴታ ሀገሩን የመጠበቅ ግዴታ እንዳለበት ኦሪንቴሽን ሊሰጠው ይገባል። ብሔራዊ ጥሪ አድርገው ባለፈው ሲናገሩ ስለሰማሁ ነው። ማስታወቂያ ወጣን የሚመዘገብ ጠፋ ሲሉ ነበር። ልዩ ኃይል የሚመዘገብ ጠፋ፣ መከላከያ የሚመዘገብ ጠፋ አሉ ሲናገሩ እኔ በጣም ሾክ ያደረገኝ። በጣም እውነት የለም። ይሄ በጣም መሰረታዊ ዲቪዬሽን ነው። ይሄ የሚያሳየው ምንድን ነው? ወጣቱ ለሀገሩ ለመሞት ዝግጁ አይደለም ማለት እኮ ነው። ሀገሩን ወታደር ሆኖ ለማገልገል ዝግጁ አይደለም ማለት ነው። ይሄ ምንድን ነው የፈጠረው ካልክ የፖለቲካ ስሪታችን ብልሽት የፈጠረው ነው። በፊት እኮ ምዝገባ በጭፈራና በምናምን ሁላ ነበር የሚገባው እኮ ወጣቱ። እኔ ያስታውሳለሁ 90 ዓ.ም 91 በኤርትራ ውጊያ ጊዜ ጥሪ ሲደረግ ጎርፍ ነበር ወጣቱ። ሞት እንዳለ እኮ ያውቃል፣ ያ ውጊያ እንደሆነ እኮ ያውቃል። ግን ለሀገሩ የነበረው ስሜት በጣም ከፍተኛ ነበር። የፖለቲካ ስሪታችን መበላሸት እና የፖለቲካ እንቅስቃሴያችን በጎሳና በብሔር ላይ የታጠረ መሆኑ ሀገራችንን በጣም ሪዳክሽኒስት በሆነ መንገድ እንድናይ አድርጎናል ማለት ነው። በጣም በጣም አሳንሰነዋል። ሀገራዊ የሚባለውን ስሜት ፓትሪዮቲዝም የሚባለውን ነገር እንዲጠፋ አድርገነዋል። ይሄን ያደረገው ምንድን ነው? የተበላሸ የፖለቲካ ስሪት፣ ሌብነት፣ ሙስና፣ ይሄ በኔትወርክ ሰንሰለት የስልጣን ማግኘት ቡድንተኝነት፣ እነዚህ ነገሮች ተደማምረው ይሄንን ደግሞ ህዝቡ በአይኑ ሲያይ ለሀገሩ እና ለሀገሩን ለሚመሩት ሰዎች ላለው የፖለቲካ አደረጃጀት እምነት እንዳይኖረው አደረገ። እምነት ከሌለህ ደግሞ ለየትኛው ህዝብና ለየትኛው ሀገር ነው ሄጄ የምሞተው የሚል ጥያቄ ወጣቱ
እንዲይዝ ያደረገው ይመስለኛል እንጂ 115 ሚሊዮን ውስጥ እኮ 30 ሚሊዮኑ ባይዘወይ እድሜው ከ16 እስከ 24 ነው። ከ16 እስከ 24 አመት ውስጥ ያለው የኢትዮጵያ ህዝብ እድሜው ማነው ብዛቱ 30 ሚሊዮን ነው። ይሄ 30 ሚሊዮን ወጣት ውስጥ 1 ሚሊዮን እንኳን ማግኘት አልቻለም። አቶ 500 ሺህ ማግኘት አልቻለም። ራስን ነው መጠየቅ ያለብን። ለምን ምን አድርገው ነው ይሄ ወጣት ሀገሩን የመከላከል ስሜት እንዳይኖረው ያደረኩት ምን አድርገው ነው ብለ መጠየቅ አለብን። ስለዚህ እዚህ ላይ በደንብ መስራት አለብን። እንደውም አንዳንድ ቦታዎች ላይ ብዙ ወጣቶች የሚመዘገቡት ለክልል ልዩ ኃይል ነው እንጂ ለመከላከያ የሚመዘገቡ በጣም አሳፋሪና በጣም አሳዛኝ። ወዴት እየሄድን ነው ያለን የሚለውን ነገር በደንብ ማየት ያስፈልጋል። ስለዚህ መንግስት የብሔራዊ ጥሪም ቢሆን አድርጎ የጸጥታና የደህንነት ተቋማትን አጠናክሮ በሀገር ውስጥም በውጭም ያሉብንን የሴኩሪቲ እና የደህንነት የሀገራዊ የብሔራዊ ደህንነት ስጋቶች የማስወገድ ስራ መስራት አለበት። ይህን በግልጽ መናገር አለበት የሚል እምነት አለኝ።